እሰይ አይተነሰስም ጠላ በጀበና የዋለልኝ አገር እንዴት ነው ቦረና መገኔ ሸጋ አገር መገኔ ጀግና አገር መገኔ ቆንጆ አገር ቦረና እስኪ ሞቅ ያለ ሞራል እስኪ ሞቅ ያለ ሞራል እስኪ እስኪ ንሄድ ወሎ እንዴት ነው ቦረና ተኳሹ መራዡ ሞልቷል ብዙ ጀግና ሲፈልግ በዱላ ሲያሻው በጥይት ጥላትን አናዞ የሚያንበረክክ ያንድ አይነካሽ ሀገር ማሬው ልጅ ቦረና ጀግናው ልጅ ቦረና ጀግናው ልጅ ሳይንት መገን ሸጋየዋ ወይ አገር ገነቴ መገን ደንገለጋ ቦረና ሲገቡ መንገዱ አልጋ ባልጋ ገምሻራው ቦረና የክላሹ ሚዜ ጥላት ገደል ገባ መጣ ሲባል ጊዜ መገን የጀግና አገር የአባ ሰበር አገር የዋለልኝ አገር የደጋጎቹ አገር የመሃባው አገር የንብላይን ጠጣ የአባ መስጠት አገር የሸህ የቀሳውስት የምሁራን መንደር ቦረና ሸጋየዋ እስኪ ወቀለሞራ እስኪ እንዴት ነው ቦረና ከዳርስ ከዳሩ እንዴት ነው ቦረና ከዳርስ ከዳሩ የዋለልኝ አገር የዘለቀ ማሩ ከርጎው ቀመሱልኝ ከጮማው በሞቴ እንግዳ ወዳለው ሙሉ ነው ማጀቴ ማደሰፊው አገር ቦረና ነው ቤቴ እንግዳ ተቀባይ አገር ሸጋየዋ ቦረና እስኪ ጀግና ስመጥሩ የአገሩ አብነት ዘራፍ ያለ ጊዜ ተኩሶ ማይሰት እናቱ ስትወልደው አለው ምልክት አንድም ደግነት ነው አንድም ጀግንነት ቦረና ጀግናየዋ እስኪ ሞቅ ያለ ሞራል እስኪ መገን መገን ሳይንት እንደምን ነው የአማራዎች ጌጥ የአባ ሰበር አገር እጁን የማይሰጥ በግራው መክቶ በቀኙ ካልመታ በምን ያስታውቃል አየናና ሜታ አተኳኮስህን ንገረኝ በሞቴ አባ ሰበርዋ ቦረና ሳይንቴ አንድ አይነካሽዋ ቀብራራው ሳይንቴ የጀግና አገር የፍቅር አገር የመሃባው አገር ቦረና ሸጋየዋ ጀግናየዋ እስኪ ሞቅ ያለ ሞራል እስኪ ሳይንት አባ ነፍሶ ቦረና ገምሻራው ከክላሹ ጋራ የሚነጋገረው ወንድ እኩል ነው አሉ እንዴት ወንድ እኩል ነው ሱሪውን እንዳንተ የታጠቀው ማን ነው መገን ሸጋየዋ አየናና ሜታ ወግሎ አየና በበቅሎ ወግሎ በግር መጥቶ መቻ ፈርሳትና በዱላ መክቶ ላይሜታ ታይሜታ ሳይደፍ ላይሜታ ታይሜታ ሳይነገር ነገሬን ባንድ አይነካሽ አገር እንዴት ነው ቦረና የፍቅር አገር የመሃባ አገር የሸጋ አገር የአባ ሰበር አገር ቦረና ሸጋየዋ ቦረና ጀግናየዋ እስኪ አንድ ጊዜ እስኪ ሞቅ ያለ ሞራል እሺ ውድ ተመራቂ ተማሪዎቻችን እንግዲህ ወሎ እንግዲያ ተቀባይ ነው የቦረና ሰው አርሂባይ ገራገር ነው ስለዚህ ይህንን እናንተ ምስክር ናችሁ ውሸቴን ከሆነ ዝም በሉ እውነቴን ከሆነ ደግሞ ሞቅ አርጋችሁ እስኪ አገራችን ወሎ ስማችን ወሎዬ ፍቅራችን ይለያል አጀብ እናንተዬ ወሎ ታማኝ ቢሆን ቢጸና በቃሉ ጊሸን ላይ ረጋ ግማደ መስቀሉ ኧረ በጊሸኗ ኧረ ባላህ ብሎ መስተንግዶ አዋቂ የኔ አገሬ ወሎ መገን የሸጋ አገር መገን የፍቅር አገር የመሃባው አገር የደጋጎቹ አገር ወሎ ፍቅር ፍቅር ወሎ መኖሪያው ቃል ተቻችሎ ወደ ተባለለት የፍቅር አገር እንኳን ደህና መጣችሁ እያን ወዳጆ የወሎ ላሊበላ የባህል አምባሳደር ዝግጅቱን ለእናንተ ያደርሳል ሸጋየዋ ወርቅዋ እግረኛየዋ መሃባየዋ ለስላሳየዋ እንዲሁ በወሎኛው አብራችሁን ቆዩ እንወዳችኋለን እሰይ Thank you.
Let's cut a gum at it.